سلام سلام اندمنا لاتشو يا Anointing TV channel بيت سبوچ زيابر عملاكي بارك يك زيابر سونا بيدر رسني يتاسمو يتبارك يون يفيتاتشن قدامي كمالة داو كل الساعة جمرو يه Singles Day program ሁላችሁም እንደምታውቁት ይህ የሲንግልስ ዴይ ፕሮግራም ከዛሬ 7 አመት በፊት እግዚአብሔር በሰጠኝ ራእይ የተጀመረ ለወጣቶች የሚዘጋጅ ፕሮግራም በዚህ ፕሮግራም በጣም ብዙ ሰዎች ሲንግል ሆኖ መጥተው በህይወታቸው ላይ የህይወትን መርህ ተቀብለው እግዚአብሔር ፍት እግዚአብሔርን በመፍራት እየኖሩ እግዚአብሔር አምላክ ድንቅ ነገር ያደረገላቸው እንዲሁም ደግሞ ወደ ጋብቻ እንዳይደርሱ ጊዜው ሲፈቅድና ዘመኑ ሲመጣ ሰዎች ወደ ጋብቻ እንዳይደርሱ የሚያደርገውን መንፈስ ከላያቸው ላይ እየሰበረ እግዚአብሔር አምላክ ብዙ ሰዎችን ሲመሰክሩ አይታቸዋል። የሲንግል ዓለም ለጨለማው ዓለም በጣም በጣም የተመቻቸ ነው። ሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ካረዳውና በእግዚአብሔር ቅባት ህይወትን መለማመድ የሚችልበት ወይ ህይወት መር የሚኖርበት አቅም ከእግዚአብሔር ቅባት ካል ተቀበለ በስተቀር የሲንግሎች ዓለም ለለስቱ ለከፋቱ ለርኩሰቱ ለእስራቱ ለተለያዩ የጥፋት አጀንዳዎች ወይም የጨለማ ሐሳቦች የተጋለጠ ነው። እዚህ ሰዓት የፕሮግራም የምታዩ ሰዎች ሲንግል ሆናችሁ ለብዙ ጊዜ እጮኝነት ፌል የሚያደርግባችሁ ሰዎች እንዲሁም ደግሞ ሲንግል ሆናችሁ በብዙ ምሬት ውስጥ በቅድስና መኖር ያቃታችሁ በተለያየ ሱሳ ሱሶች የታሰራችሁ በአሽሽ በተለያየ ነገር የታሰራችሁ በድረግ አዲክትድ ሆናችሁ ላይፋችሁ ወደ ክብር እንዳይመጣ የተያዘባችሁ ሰዎች ሁሉ መታችሁ በእግዚአብሔር መለኮታዊ ኃይል የምትፈቱበት ከእግዚአብሔር ደግሞ ሲንግል ሆናችሁ እግዚአብሔር እስከቀጣው ሆሊ ማትሪሞኒ ወይም ቅዱስ ጋብቻ ድረስ እንዴት እንደምትኖሩ የህይወትን መርህ ከእግዚአብሔር ምን ሰማበት በዛን ቀን አይ ፕሮፌሳይ ትንቢት እናገራለሁ እግዚአብሔር አምላክ በትንቢት መንፈስ ለእያንዳንዳችሁ መልእክቶችን ይሰጣል ለእያንዳንዳችሁ እጸልያለሁ እግዚአብሔር አምላክ ከተለያየ ስራት ይፈታችኋል በህይወታችሁ ሁልጊዜ ሲያስለቅሳችሁ የነበረው ነገር ለዘላለም ከህይወታችሁ ላይ ይለያል ይህ ብዙ በጣም ብዙ ወጣቶች በዚህ ቀን እየመጡ የሲንግሎችን ዓለም ወይም ደግሞ በሲንግል ዓለም ውስጥ ያለውን እውነት የሚረዱበት ራሳቸውን ከእግዚአብሔር ጋር እስከ እግዚአብሔር የክብር ቀን ድረስ የሚጠብቁበትን የሰማይ መርህ የሚቀበሉበት እንዲሁም ደግሞ ከተለያየ ነገር የሚፈቱበት እግዚአብሔር ባርክ ክብር ለጌታ ይሁን ሰው ትልቅ ነገር ወይም መልካም ነገር ስላሰበ መልካም ነገር ላይ አይደርስም መልካም ነገር ወደ ህይወታችሁ እንዳይመጣ የሚያደርግ የጨምለማ ዓለም ኃይላትን ከላያችሁ ለዴሊቨርድ ማድረግ ያስፈልጋል እግዚአብሔር ይባረክ በሲንግሎች ብዙ ሰዎች ተፈተዋል ብዙ ሰዎች የትኛው ጋ ነው የኔ እውነተኛ ህይወቴ አጋር ያለው ብዙ ሰዎች ጋር ሪሌሽንሺፕ ያላችሁ ከማ ጋር መቀጠል እንዳለባችሁ ከእግዚአብሔር ፍቃድ ያለውቃችሁ በትንቢት እግዚአብሔር ምናገርበት ነገሮችን የሚለይበት ድንቅ ፕሮግራም ነው ቀዳሜ ከሁለት ሰዓት ጀምሮ ተመጣላችሁ እግዚአብሔር አምላክ ይባረክ ድንቅ ጊዜ ይሰጣናል ጌታ ድንቅ ነገር ያረጋል ሁሉ ጊዜ ስትመጡ ብርና መልካለን ማስተዋሻችሁን ይዛችሁኑ ጌታ አስደናቂ ነገር ያረጋል ኢየሱስ ይባርካችሁ ቀዳሜ ከሁለት ሰዓት ጀምሮ እንገናኛለን ጌታ ይባርካችሁ እግዚአብሔር መልካም ነገር ያረጋል ባይ ባይ ጋድ ብለስ ያብሄራምላክ በቃሉ ሲናገር ሰው ብቻውን ይሆን ዘንድ መልካም አይደለም እንዳለ ልዩ የሆነ ላላግቡ ሴቶችና ወንዶች ወደ ተቀደሰው ተዳረስ እስኪገቡ ድረስ ከዝሙት ከዓለም ብልጭልጭ ነገሮችና ከአጥማጅ ሱሶች ለማስመለጥ ለወጣቶችና ላላግቡ ቅዱሳን የተዘጋጀ ልዩ የሲንግልስ ዴይ ፕሮግራም በቢሾፍቱ ወንደርስ አጥቢያ ቅዳሜ ጥር 13 በቢሾፍቱ ከማለዳው 2 ሰዓት ጀምሮ በአይነቱ ልዩ የሆነ ሲንግልስ ዴይ ላላግቡ ቅዱሳን ተዘጋጀ። እኔ ቅዱስ ነኝና ቅዱሳን ሆኖ ብሎ ተናግሯል።
በዚህ ልዩ ጊዜ በመሪቱ ላይ ቅዱሳኑን በብቸኝነት ወጥመርከቶ ያባከነ አጽንጋፊ መንፈስ ይመታል ይባረራል። ወደ ተቀደሰው መጽሐፍ ቅዱሳዊ ትዳር ውስጥ እንዳትገቡ ያደረጋችሁ ያጋንንት የድግምት ብሉም የዝሙት መንፈስ ይመታል ይባረራል። ይህ ፕሮግራም ብዙዎች የሚጽናኑበት ብዙዎች የሚፈወሱበት ብዙዎችም ከተያዙበት ያጋንንት አሰራር ነጻ የሚወጡበት ልዩ ጊዜ ነው። ኢዛቤል መንፈስ እግሩ ላይ የገባ ሰው ወንድም ይሁን ሴት ቤት አይቀመጥ። በዙረት የሚገኝ እጮኝነት በዙረት የሚገኝ ዑነተኛ ትዳር ያለ ይመስል በፍትወት ሳይ ያንገበገበች በጎዳናና በአደባባዮች ዝም ብላ ታሽከረክራቸዋል። ይሄ ኢዛቤል መንፈስ ነው። አንድ ሰው ዛሬ ከላዩ ላይ አስመልሶ ይወጣለታል። ዛሬ አታገባ ብዙ ባልመትለስ አታገባ ሙሉም ጥሏት ይታ አንተ የተጫወትክባት ነው። አዎ ያስ በዚህኛው እጅ ቀለበቱን ያዝና በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሁን ቀውራስ በጭ አውጣው ወደ መሬት። ኦኬ ፍሪ ነጻ በኢየሱስ ስም ተቃጠልኩ ልቀቀኝ ልታገባ ትፈልግ ባል እንድታገባ ትፈልግ አታገባም እኔ ባሏ አንተ ራስህ ነው ታገባ አንቁጫ ነው። ኦኬ አንተ የራስህ ነው አንቁጫ ነው አታገባ ይዛታለሁ። አዎ ያንተ ሚስት ናት። አዎ እኔ ነች። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልቀቃቸውና ፍሪ አውት። ሲንግል ስደይ ላይ ነበር የመጣሁት። ለስድስት አመት ጓደኛዬ አሜሪካን ሀገር ነው የሚኖረው። ግን ሁሉ ጊዜ የምንጣላው የምንጨቃጨቀው እመጣለሁ ይለኛል ግን አይመጣም። በጣም ደክሜ ነበር ማለት ነው። የጌታ መንፈስ እንደዚህ ይናገረኛል። አንድ ሰው እየተጻጻፈ ያለው የምትጻጻፊው ሰው ከአገር ውጪ ነው ያለው። ግን ሁሉ ጊዜ እመጣለሁ ይላል። በዚያ አመት ይላል ያሳልፋል። እመጣለሁ ነው ነገሩ። መስከረም ወር ላይ ስትፈራረሙ ያለው ልክ እንዳለው ባልጠበኩበት በዚህ በኮቪድ ሰዓት እኔ ይመጣል በያላሰብኩ እንዳለውም የእግዚአብሔር መንፈስ ልክ እንደተናገረው ይኸው ልንፈራረም ኦሬዲ ጨርሰን I am holy single. እግዚአብሔር አምላክ ለዚች እህቴ ከባድ የሆነ ብሌሲንግ አዘጋጅቷል። አሜን። አሁን እኔ እጆቼን በላዋ ላይ አረጋለሁ። ለሷ ሲደረግ የብዙዎቻችሁ ደጆች ይከፈታሉ። አሜን። ያንቺ ዳርቻ ከዚህ ከኢትዮጵያ ውጪ ነው። ወደ ውጭ ሀገር እግዚአብሔር አምላክ ይልካታል። አሜን። ልዩ የሆነ የሲንግልስ ዴይ ፕሮግራም ማናችሁም ከተዳሩ ውጪ ያላችሁ ቅዱሳን በዚህ ፕሮግራም ላይ በመገኘት ጣላት ሊያጠፋችሁ ካሰናዳባችሁ የጭንገፋ መንፈስ እንድትወጡና ከአታላይ ወጥመዱ እንድታመልጡ ስንል በዚህ ፕሮግራም ላይ ጋብዘናችኋል። ልዩ የሆነ የሲንግልስ ዴይ ፕሮግራም የልዩ ፕሮግራም ቅዳሜ በቢሾፍቱ ከተማ ከማለዳው 2 ሰዓት ጀምሮ በልዩ ሁኔታ ይካሄዳል። አድራሻችን ቢሾፍቱ ቀበሌ 02 ቃጅማል ያከባቢ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ዋና አጥቢያ ወይም ወንደርስ ብራንች። ያላገቡ ቅዱሳን የወጣቶች ፕሮግራም ነው። ከቅባቱ ወፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ